የቴሌቪዥን ተመልካቾቻችን እንደምን ከረማችሁልን? የተምሳሌት ፕሮግራማችን ነው። ወደ ተመልካቾቻችን እንግዲህ እንደምታስተውሉት ሳምንት ካተዘርችን ለመጋሪ የምናደርገው ቆይታ ተጠናቀቀው ነበር። ዛሬ ሁለተኛውና መጨረሻው ክፍል ዘንላችሁ መጣናል። አብራችሁን ቆዩ። እዚህ ድረስ ለመብቃቴ እናቴ መሰረቴ ናት። ሰዎች ይላሉ፣ አዎ እናት ለሁሉም ልጅ ናት። እኔ ደግሞ የተለየች ነው። ትግል ውስጥ ያሉ ለልጆቻቸው የሚኖሩ የራሳቸውን ህይወት መስዋዕት የሚያደርጉ እናቶች አሉና፣ ትልቅ ሰው ሆኖ ተማር። ትልቅ ሰው ስትሆን ሰው ይወድሃል፣ ጓደኛ ይወድሃል። ካልተማር ከሽከር ነው የምትሆነው። ይህን ሰዋዊ ባህሪና እሴት የወረሰው ደግሞ ከቤተሰብ ነው። ከትያዬ ልጅ ጓደኞቹን አብዝቶ ይወዳል። ከገንዘብ ሰዋዊነትን፣ ወዳጅነትን፣ ጓደኝነትን ይመርጣል፣ ያስበልጣል። አንተ ከእናት ያገኘሁት የምትለው እሴት ምንድን ነው? ትምህርት ቤት ስትሄጂ ጫማ የለሽም። ሰው ወዳድ አላማ ያደረገውን ነገር ደግሞ የሚያስከፍለውን መስዋዕትነት ከፍሎ እዛ አላማ ላይ ለመድረስ በጣም የሚተጋ የቦሌ ትምህርት ቤት ካጠሩ ሰዎች አንዱ ነኝ። ትላንት እሱ ያለፈበት የችግር ህይወት ነበረ። ዛሬ ተቋም መስርቶ እንደሱ ተቸግረው የነበሩትን ይህ እጅ ውሃ ይቋጥርና ይህ ባሬላ ምን ይዘበት ከዛ ደግሞ ይደርቅና ይታጠራል። ከዛ ደግሞ ደም ይቋጠራል። አድጌ ስራ ይዤ ለእናቴ በግ እስከምገዛ ድረስ እኛ ቤት በግ ተገዝቶ አይቻልም። በትምህርት ትልቅ ሰው እሆናለሁ፣ ቤተሰቤን እቀይራለሁ፣ ህልሜን እውን አደርጋለሁ ባዩ ባለ ትልቅ ተስፋው ዘሪሁን ተስፋውን የሚሸረሽር እክል ገጠመው። እኔ በቃ ያንን አለፍዋለሁ። ቀጣዩ ህይወቴ ደግሞ ጥሩ ኑሮ እንዲኖሯን፣ ልጆቼ ግን እኔ ያለፍኩትን ህይወት ግን እንዲያልፉ ግን በጣም አጥብቀ የምጠላው ድህነት። በቃ የሚያልክበት ህይወት አጋጣሚ ምንድን ነው ወይም የቱ ነው ማለት እንችላለን? እንዳልኩሽ ወደምፈልገው ደረጃ መቼ እንደምደርስ የራሴ ፕላን ነበረኝ። የመጀመሪያው እናቴ በህይወት እያለች ለእናቴ ቤት መስራት ነበረ፣ እሷን ማሳረፍ። ትንሽም ቢሆን ማድረግ የምችለውን አድርጌ ያ ደስ ብሎኛል። ያው ከዛ በኋላ እግዚአብሔር ባይፈቅድም አትኖርም። እህቶቼም ወንድሞቼም ቢያንስ ከድህነት ወጥተው የተሻለ ኑሮ እንዲኖሩ ማድረግ ነበር። ከዛ አልፌ ደግሞ የምኖርበት ያሳደገኝ ያደግኩበት ህብረተሰብ ደግሞ ቆጥበው ተበድረው ቤት ሰርተው ኑሯቸው ሲቀየር ያ ለእኔ ትልቅ ደስታ ነበር እና አሁንም ያው ቀስ በቀስ የምፈልጋቸው ነገሮች እኔ በጣም ሀብት ማግኘት ገንዘብ ማግኘት እንደዚህ እንደዚህ አይደለም። የኔ እንትኔ በእኔ ምክንያት እኔ ብቻ ሳልሆን በዙሪያ ያሉ ሰዎች አብረው ሲቀየሩ ሲለወጡ ሳይ ምኖርበት አካባቢ ጓደኞቼ፣ ቤተሰቤ እሱ ነበረ በቃ የሚስቅ ደስ የሚለው ደስተኛ የሆነ ሲኖር። ስለዚህ የስራ ምድል አሁን የመጀመሪያውን የስራ እድል የምሰጠው ምንድን ነው? በጣም እናት አባት የኖራቸው የሌላቸው ያደጉ እና የተማሩ ካሉ በሴት ብቻ ያደጉ ካሉ አዋጭ ላይ አሁን የምታየው እሱ ነው። ከ350 ሰራተኛ ደርሷል። 60% ሴቶች ናቸው። አሁን በቃ ይሄንን የምፈልገው ማድረግ ስጀምርና ብዙ ከድህነት የወጡ ወጣቶችን ሳይ በቃ አሁን አትሊስት
مفلقون سرچالو بيه اندام سجن هون يالونجي اني اكا كزيبا لاي زيغا سدرسنو مكومو ملو نگر يلين جن اهون دهان دالو كاقالو وزو سابوچن كدنتن ديوتو اندسر رو اقالو اني فلاغو تينا مسارو ياو بزي با ماكينا نو مسارو بين ماكينا با اواج با تبدركوت بر نو يگزاوت كاني وچي لا راسو سرادر فطر يالو اينم يتتقمكو نو بيتا سب ياستدركوبت نو ياواج اندنيا تنكارياچو مندنو كاستمرن ميزوبت نغر انا يولي نو ميگرمني اي نغر ደንበኞች ሲመጡ የሚያስተናግዱበት መንገድ በጣም ነው የሚገርመኝ። ሁለተኛ ደግሞ የሚሰጡትም የብድር መጠን ደና ነው አሪፍ ነው በጣም ቆንጆ ነው ማለት ሰው ወስዶ የሆነ ነገር ላይ ማዋል የሚችለው ነው የብድር መጠን ነው ለመኪና እስከ 2 ሚሊዮን ብር ድረስ ይሰጣል ይሄ ሌሎች ቦታዎች ላይ ነው። በፊት የነበረኝ ገቢ ነው የመንግስት ሰራተኛ ነኝ በደሞዝ ብቻ የተወሰነ ገቢ ነበር ያለኝ አሁን ግን ነገሮችን ሰፋ አድርጌ እንዳስብ ነው ይረዳል። እና ምን አሁን እንደገና ተጨማሪ ራሱ ብድር ወስጄ ሰፋ አድርገን መስራት የበለጠ ነገሮች ለማስፋት ነው እንጂ በፊት በደሞዝ የተወሰነ ነው በቃ ብድር እንትኔ ማለት ነው ገቢ ደሞዝ ብቻ ነው ያቺ ደሞዝ መቼ ነው የሚመጣው ምናን በሚል ነበር ማስበው አሁን ግን ምንም አላንተና አለም አልጨናነቅም። ያው ዋይ ሰራተኞችን በጠቅላላ አመሰግናቸዋለሁ በጣም ጥሩ ሰዎች ናቸው እንደ ቤተሰብ ነው በፈገግታ ነው የሚቀበሉን ያበረታቱናል በቃ አረ በጣም በቃ ለኔ ቤተሰብ ናቸው እነት ለመናገር ማለት ነው እና ብዙ ነገሮችን ለውጣችሁበታሉ ባዋጭ እንደው ይሄ ወዳዋጭ ስንመጣ እንግዲህ ፍልስፍናውና መሰረቱ እንግዲህ ካንደኛው ከበጉ ከመላፈ ኢትዮጵያ ሴቶች መካከለ አንደኛው ነው በቁ ወደርና አንተ ይሄ እናትነትን ሴትነት በርም ታቋል ከናት ጋር በነበረ ቅርብ ምን ያህል ለሐፊዎችን ያክል ጎበዞች እንደሆኑ ታውቃለህና እንደው በጣም መጻፍ ላይ በግልጽ ነው ብዙ ተመንታዎችን መጻፍና በወይረዳም ያስባሉኝና እንደው እንዴት መልኩ አሰበው ሌላ አሁን ይሄን ነገር ሰብስቤ ለዚያርኪ ለስታርኪ እንግሊፍቼ በዚህ ደርሳለሁ ይሄኛው ሙያ እንደተመረጠ ከዛም ከዛ በፊት በቀን ስራም ተዳራሃል ቹቦ ሸጣሃል ከብት እርባታ ነበረ ብዙ ስራዎች እንደዚህ ያለው አው ብዙ ስራዎች እና ይሄ ምን ነው የተመረጠበት እንደው ምንድነው ጥሩ በመጀመሪያ እናቴ ጥሩ ቆብ ሰብሳቢ ነበረች አረ አው እዛ ፈረንሳይ የትያየለች ቆብ ይባላል 50 ብር ነው ማደቡ እንዳሁን ቆብ ሰብሳቢ ይሄ ኮሚሽን የሚያዝበት የመጀመሪያ ምናምን የለም ያ ንጹህ ነው ሰበሰበ እንዶም ለኔ ታሳስ ላይ ጤፍ ሲራክስ ይሻለኛል ምናምን ተብሎ ነው የሚወሰደው እና ሙሉ 50 ብር ነው ግማሹ 25 ብር ነው ሩብ ደሞ አለች 12 ብር 50 እናቴ 12 ብር 50 ትጥላለች እሷ ተሰብስባ አመታዊ ቀለም ምናምን ምናምን የትምርት ቤት የሚገዛባት ናት እና ያኔ ደሞ እኔ እሷ ቆብ መዝጋቢ ነበርኩኝ መጽፍላት እኔ ነበርኩ አዎ አማን ከፈላል ከፈለና ቆብ ሲወጣ ደሞ ጣላ ይገዛል ቆሎ ይገብስና የሽምብራ ቆሎ ይኖራል ደስ ይለኛል ጫዋታ አለ ምን አለ ስለዚህ ያ እንትን የደረሰው ሰው ጋብዞ ጎረቤትም ጣላ ካለ እንካለ ይመጣል ወይ የሆነ ነገር ለልጆች እንደ በጣም ደግ ሰዎች በጣም እንትን ከሆነ ያኔ ለ30 35 ሳንቲም ነው ለኔ ደንገ 35 ሳንቲም ሊገዙልኝ ይችላሉ ሬር ነው አይገዛ በጣም ውድ ነው 35 ሳንቲም እንደዛ ሊኖር ይችላል ስለዚህ አንዱ ያ አይቻሉ ግን እኔ ያው ኢንጆ ላይ ገባው ሶሻል ወርከር ሆኜ ሰራው እስ ኮሚኒቲ ዴቨሎፕመንት ላይ ሰራው እዛ እየሰራው ግን አንዱ የኢንጆ የ income generate activity የሚባል ሴክተር አለ ወጣቶችን ሴቶችን በገቢ ማስገኛ ስራዎች ያደረጃሽ
ምንድን ነው እኛ ምንለው ሲድ ማኒ ነው ምንለው ግራንት እንሰጣቸዋለን ለተቋቋሙት እሱን እየተበደሩ አንዱ ለአንዱ ያደረጉ ኤንጂኦ ማበደር ስለማይችል ደሞ ከማይክሮ ፋይናንስ ጋር አስሩ ተብሎ ድርጅቱ ለማይክሮ ፋይናንስ ይሰጥና ማይክሮ ፋይናንሶች ያበደሩልናል እኛ እንከታተላለን እሱ ስላላዋጣ ግን ለምን በህብረት ስራ ይደራጁን ተብሎ በገንዘብ ቁጠባና ተደራይተው እዛ ላይ መስራት ጀመርኩኝ እነዛ እናቶች መሰራ በድርጅት 5 ብር 10 ብር እየቆጠቡ ኑራቸው ሲቀየሩ አየሁ እኔ ደግሞ 96 ነበር ተዳሬ መሰረትኩት ለሁለት አመት ግን የቤቴ ቴሌቪዥን አልነበረኝ እነዚህ እናቶች 5 ብር 10 ብር እየቆጠቡ ኑራቸው ከተቀየረ እኛ ስለምንድን ነው ብዬ ህብረት ስራ አልመሰረትም ብዬ በ8 ወንድ በ33 ሴት በ41 አባላት በ15600 ብር አዋጅ ተመሰረተ 1999 ስለዚህ መጀመሪያው ሊቀመንበር ሆኜ 4 አመት ማህበሩን በነጻ ሰራው 2003 ላይ የመጀመሪያው ቀጠር ሰራተኛ የኒጆ ደሞዝን ትቼ በ1500 ብር ደሞዝ አንድ ብዬ በየቢሮ የዞርኩ ያደረጃው ጫማ በ30 ብር እየቀየርኩ ሶል አዋጭን ሰራው ዛሬ ታዩ አዋጭ ከ130,000 በላይ አባላት ከ10 ቢሊዮን ብር በላይ ሀብት ያለው 27 ቅርንጫፍ ያለው ከ350 በላይ ሰራተኛ ያለውን ድርጅት መመስረት ከኢትዮጵያም አልፈን በአፍሪካም በዓለምም ሜምበር የሆነ ትልቅ ኮኦፕሬቲቭ ነው የመሰረት ነውና ከዚህ ከተማ ላይ የምታያቸው ከ3000 በላይ ራይድ የሚጠቀሙ ወጣቶች ከዚህ ካዋጭ ተበድረው ነው ብዙ ሰዎች ቤት መስራት ማደስ መግዛት ለኮንዶሚኒየም ክፍያ አሁን በወር ከ400 500 ሚሊዮን ብር በላይ ብድር እየሰጠን ነው እንደዚህ የሚሰጥ ተቋም የለም ስለዚህ የተነሳውት ከችግር ነው እንዴ መጀመሪያ ተበዳሪ ተሳውሳል በእውነት ነበር የመጀመሪያ ያመጣሁት እንዴት መሰለሽ በአይነት ነበር ሳመጣ የነበረው በአይነት ማለት ቴሌቪዥን አመጣለሁ አንሶላ አመጣለሁ ብርድ ልብስ አመጣለሁ ፈረሱን ላበርበሬ አመጣና አከፋፍላለሁ ወለዱን እዛው ላይ ጨምሬ በአመት እንዲከፍሉ በሁለት አመት የመጀመሪያው እሷ ነበረች ያደረኩት ሰው ብድር ስለሚፈራ የመጀመሪያው ግን ተበዳሪዎች አንዱ አሁን እኔ ምክትል ስራ አስፈጻሚዋ ናት መቅደስ አይሉ ሁለተኛው አሁን ሜክሲኮ ኦፊስ ላይ የፋይናንስ ኃላፊዋ ፀሐይ ናት እነሱ ያኔ አመራር ነበሩ ምንድነው የሆነው 4 ኪሎ የወለጃቸው ቤት ነው ግን እነሱ ምንኛ ጋር ይሰሩ ስለነበረ በመልሶ ማልማቱ ፈረሰና ኮንዶሚኒየም ቤት ተሰጣቸው ክፈሉ ተባሉ አንዷ 27000 ብር አንዷ 23000 ብር 50000 ብር እሱን ብድር መጀመሪያ ጊዜ ሰጠው 50000 ብር እሱ ከዚህ በፊትም ተናግሬዋለሁ እንቅልፍ ሳልተኛ ያደርኩበት ቀን እሱ ቀን ነው የመጀመሪያ ብድር ነው የሰጠው ብሩ ይመለስ ይሆን አይመለስ ይሆን ብዙ ልምድ የለኝም ዋስተናው እንትናለም አሳዝነውኝም ነው እሱን ካልከፈሉ ቤቱን አያገኙ በሱ ተጀመረ ዛሬኮ ቦር እንዳልኩሽ ነው 400 ሚሊዮን ብር ብድር አፕሩፍ ስናደርግ ምንም አይመስለንም ስለዚህ እነዛ ልጆች አሁን ያው ለትዳር ልጆች እናት ሆነዋል ሁለቱም ትልቅ ፖዚሽንም ላይ ነው በጣምም ጥሩ ኑሮ ነው እየኖሩ ያሉት ያኔ ግን ልጆች ናቸው ገና ከዩኒቨርሲቲ እንደመጡ ነው እኔ ጋር እየሰሩ ያሉት እንጂውም ላይ ነበር የሚሰሩት ስለዚህ ለነሱ ነው የሰጠሁት አቶ ዛሪውን እንግዲህ ያዋጭ ገንዘብ ቁጠባና ብድር ስራ ማህበር ዋና ስራ አስፈጻሚ መስራችም ጭምር ናቸውና ከስራ አንጻር ነው አቶ ዛሪውን ስገልጸው ባለራእይ ነው ላለው
ምክንያቱም ራዕይ ያለው ሰው በጣም እስከመጨረሻው ድረስ ይሄዳል ይዘልቃል ዘላቂ ነው የሚል እምነት ስላለኝና ባለ ራዕይ የሆነ ሰው ነው አንድ ሁልጊዜ ለራሱም ፐርሰናል ለሆነውም ህይወቱ ለስራም ቢሆን የሚያስቀምጠው ነገር አለ እዚህ ጊዜ ላይ ይሄንን ሆናለን እዚህ ጊዜ ላይ እዚህ እንደርሳለን የሚላቸው ነገሮች አሉና እነሱን ደግሞ ሲያሳካቸው አያለውና ያ ባለ ራዕይ ነው ብዬ አስባለሁ ሁለተኛው አሶዘሪሁን እንዴት ችግሮችን ወደ እድል የሚቀይር ሰው ነው ይሄ ማለት ብዙ ጊዜ የሚያጋጥሙ ችግሮች አሉ በስራ መካከል ብዙዎቻችን እንደነግታለን ይሄ መጣ ይሄ ሆነ ምንለው እሱ ግን ቁጭ ብሎ የሚያስበው ያንን የመጣውን ችግር እንዴት አድርጌ ወደ እድል ወይም ወደ ኦፖርቹኒቲ ሊቀይረው ነው የሚለውና አብዛኛው በስራ መካከል የሚያጋጥሙን ችግሮች ወደ እድል ይቀይራል ሌላ ሪስክ ቴከር ነው አቶ ዛሬውን ይሄንን ስልሽ ብዙ ጊዜ ይወስዳል ሪስኮችን ግን ይሄንን ስልሽ ዝም ብሎ ጭብፍን ባለመልኩ ሪስክ መውሰድ ሳይሆን በጣም የተሰላ ሪስክ ካልኩሌትድ ሪስክ የምንላቸው ነገሮች የሚወስድ ሰው ነው ለምን የህብረት ስራን ስናየው እንደ በቃ የህብረት ስራ ሐሳብን ስናየው ብዙ ነገሮቹ ህጎቹ የሚይዙሽ የሚያግዱሽ ነገሮች ናቸውና አንዳንድ ጊዜ ህግ መጣስ ሳይሆን ደፍሮ የሚጀምራቸው ነገሮች አሉ። እነሱ ነገሮች ጀምሮ ደግሞ ሲያሳካቸውና ጥሩ ሲሆኑ ራሱ ህግ አውጪውም ልንለው እንችላለን ያንን አዋጅ የሚያወጣው አካል የሚመለከተው እኛን የሚቆጣጠረንም አካል እነዛን ኤክስፒሪየንሶች መልሶ ህጎች መመሪያዎች ሲሻሻሉ የሚያካትትበት አጋጣሚም ነበርና አንዳንዴ ወጣ ብሎ ደፈር ብሎ የሚያደርጋቸው ነገሮች አሉ። ውጤታቸው ስካውን ድረስ ጥሩ ነው የሆነው በዛ ምክንያት የደረሰብን ነገር ባይኖርምና የሚወስዳቸው ነገሮች አሉ። በኃላፊነት የሚወስዳቸው ሪስኮች አሉ። እንግዲህ አሁን ይሄንን ስታዩ እንደ አንድ የስራ ፈጣሪ ወይም ኢንተርፕረነር ስንለው መገለጫዎቹ ከሚባሉት ባህሪያት ውስጥ እነዚህም ያሉበት ነገሮች ናቸውና በዋነኝነት ያ ነው። ሌላው ዋናውና ትልቁ ነገሩ ደግሞ መሪ ነው። በደንብ የመምራት አቅም አለ። ይሄ ማኔጅ ማድረግ ሳይሆን መሪ የምትይው አይነት ነገር ከፊት ሆኖ ሌሎቻችንን የሚያስከትለን ነገር አለ። በደንብ መምራት ይችላል። መሪም ነው አለቃም ነው ብለሽ ልትይው ወይ የምትችይው አይነት ሰው ነው። የህብረት ስራ ማህበራችን አዋጭ ገንዘብ ቁጠባና ብድር ሲመሰረትም እሱ ከሚሰራበት እንጂ ወጥቶ ነው ወደ ህብረት ስራ ማህበር የተቀላቀለው። ያ ማለት መስዋዕትነት ነው። ቤት ኑሮ ትዳር ያለው ሰው ታውቂያለሽ ከባድ ነው እንደዚህ ለመኖር። ግን ያለ ዋጋ ሳይከፈል ወይም ያለ መስዋዕትነት ድል የለም ብሎ ያስባልና ራሱን ነው መስዋዕት አድርጎ ወደ ስራ የሚገባው። ምንም አይነት ነገር ላይ ቅድሚያ ራሱ ሞክሮ ነው ለማሰራት የሚጠራው። ብዙ ነገሩ በተሞክሮ ላይ ሳይንቲፊክ የሚባል አይነት ሰው ነው። ጥናትን ምርምርን ይሄ ልማዳዊ አሰራርን የማይከተል ነገር ግን አንድ ነገር እንኳን ሲታሰብ ጥናት ተጠንቶ የህብረት ስራ ማህበሩ የራሱ የጥናት ቡድን አለው። በዛ መሰረት እንዲሰራ ይፈልጋል። እንዲሁ በዘልማድ የሚሰሩ ስራዎች ብዙ ኮንፈርት አያደርገው። ሁለተኛው ፈሪሃ እግዚአብሔር አለው። ያው ሶስተኛው ደግሞ ልማዳዊ አሰራርን የሚከተል ሰው አይደለም። ያ ማለት በጣም ዘመናዊነት ሳይንቲፊክ የሆነ ማንነትም የሚያደርግ ሰው ነው። የተለያዩ ስራ ባልደረቦችን በማናገርበት ጊዜ እንዲያስተዋልኩት ነገር በተለይ በአሁኑ ሰዓት ከፍተኛ የሆነ የስራ ዲሲፕሊን እንዳለ ነው። እንደው ምናልባት አሁን በቀን ውሎ የሚታዩ አኳኋኖች የተለመዱ አኳኋኖች አሉ እና እንደው አንተ አሁን ሁል ጊዜ ተገብረዋለሁ በስራዬ ላይ ብለን የምትለው ያዋዋል ሁኔታ እንዴት ነው? በፊት ትንሽ እያለን የመጀመሪያው እንደገባው ሁሉንም ቢሮዎች ገብቼ እያንዳንዱን ሰራተኛ አቀፌ ሰላም ብዬ ፊቱን አይቼ ነው የምገባው። ሁሌ እኔ አይደለሁም
ወጣት ሆኖ ሴትም ትሆን ወንድም ይሁን ብቻውን እየኖረ ካረፈደ ወደ ቤት ይሄድ ነው ማለት መስራት አለበት ጧት ተነስቶ መምጣት አለበት እኔ ነግሬሻለሁ አይደል በግሬ እንዴት ሲሄድ እንደነበረ የከንፈሬ ንፋስ መጥቶት እስከሚሰነጣጠቅ ቫዝሊን እየተቀባው ነው ሲሄድ ነበር አየሽ የሚያሾፍ ሰው አልወድም ወሬ አልወድም በማያገባቸው አትግቡላለሁ ስለዚህ በጣም ሰራተኛውን በእውነት በታማኝነት በፍቅር ምክንያቱም ምሳሌ ሆኝ እኔ እየሰረኩ እናንተ አትስረቁ አይደለም እኔ ካልሰረኩ እነሱ አይሰርቁ ስለዚህ በታማኝነት የህዝብ ገንዘብ ነው የምናስተዳድረው 17 አመታችን ነው አሁን ስለዚህ ጫዋ ሆነው ስራቸውን እንዲሰሩ እንዳይዋሹ ከመማቸው እውነቱን አመኛል እንዴ በቃ ይሄንን ነው እምነት ነው ማስተምራቸው ታማኝነት ጨዋነት በዚህ አዋጭ ጥሩ ኮሙኒኬሽን አለን እኔ ማንንም ሁሉም ዜድ ነው የሚለኝ ዛሬም የሚቀጠረው ምንም የሚለውና ያና ያለ ቢሮክራሲ ያለበት አይደለም ስራልና ግን ጓደኝነትን አልደባለቅም ይሄን ሁሉም ተጠይቂያቸው ይነግሩሻል ጓደኛዬም ቢሆን እንኳን ስራ ላይ ከሆነ ግን ቢሮ ጋዚ ጋር ቁጭ ስል ግን እንደ ስራ ነው ማናገረው ስራንና ጓደኝነትን አልደባለቅም ስለዚህ ስራ ላይ በጣም ሲሪየስ ነኝ ኃይለኛም ነኝ ብዬ አስባለሁ የሚሰራን ሰው በጣም አፕሪሼት አደርጋለሁ ጎበዝ ላለሁ የማይሰራን ሰው ደግሞ በረንብ አይቼም ስልጠና ሰጥቼ ነክሬም ካላስተካከለ ልቀቅላለሁ ልቀቅ ከኛ መስራ ቤት ጋር አትሄድም ይሄ በግልጽ በቃ ተልቀቅ ወይም ልቀቅ ይላል ስለዚህ ይሄ ነው ጥሩ ስራ ማድረግ ማለት ነው አንደምጥ ሰዎች ራሳቸው ላይ መስራ ያለባቸው ነገር አለ መጣር ያለባቸው ጥሩ መደገፍ ያለባቸው ካልሆነ ደግሞ ወይ ሌላ ቦታ መገኘት ያለባቸው እንደዛ ብሎ ማሰብ ይችላል መጽሐፉ መጀመሪያ ላይ አንድ ነገር ብዬ ነበር ልጽፈው ሳስብ ከዛ ስጨርስም አንድ ነገር ብያለሁ መጽሐፉም ላይ ብያለሁ አሁንም እንላለሁ የህይወት ግማሽ ወገብ ላይ ነው ያለው እስካሁን የመጣህበት አንተን ብቻ ሳይሆን ባንተ ዙሪያ ያሉትን አኩርቷል እኔም ደፍሬ ጽፌያለሁ የመጣህበት መንገድ የሚያኮራ ነበር ከዚህ በኋላ የምትሄድበት ደግሞ የበለጠ እንደሚያኮራ እንደምታኮራን ተማመናለሁ እንድታኮራን የበለጠ አደራላለሁ አመሰግናለሁ አቶ ዘሪሁን ዲሲፕሊንድ ነው ምን ማለት ነው የሥራ መርሃ ግብር ያወጣል በመርሃ ግብሩ መሰረት መስራት የሚችል ሰርቶ ደግሞ ማስተራት የሚችል ሰው ነው ውሸት አይደለም መልካም ነው ለሰዎች ፖዚቲቭ ነው ሰው መጀመሪያ ሲቀበል በመልካም ነው የሚቀበለው ሰውን ያምናል ለሰው መልካም መሆንን ያስባል እና በቃ ሰዎችን መርዳት ይወዳል እኔ አቶ ዘሪሁን ተዋወቅኩት የአዋጭ የብራንድ አምባሳደር እንደሆን ከሳቸው በተዋወቅንበት አጋጣሚ ነውና በጣም አጭር ጊዜ ነው እነስ ለመናገር መጽሐፉን ካነበብኩ በኋላና የምር በዚህ አጭር ጊዜ ውስጥ የሱን ስብእና ካወቅኩ በኋላ የእውነት ያልተዘመረለት ለሀገራችን ትልቅ አስተዋጽኦ ያደረገ ገና በወጣትነት እድሜ ያው ገና ወደ ጎልማስነት እድሜው ላይ ያለ ብዙ መስራት የሚችል ኢትዮጵያዊ እንደሆነ የተረዳሁት ካወቅኩት አጭር ጊዜ እጅግ ትሁት ቀና የሰዎችን ሐሳብ መቀበል የሚችል መልካም ለነገሮች የማይቸኩል አዲስ ሐሳብ ይዘሽ ስትሄጂ ያንን አዲስ ሐሳብ የሚቀበል ለፈጠራ ሪስፔክት ያለው ሰው ሆኖ ነው ያገኘሁትና በነበረን ቆይታ እንግዲህ አንተ
ዝቅታውን ታቋለን ከፍታውን ታቋለና እንዴው አጠቃለ ከህይወት ምን ተማርክ? ህይወት እውነት ነው ትምህርት ቤት ናት። እኔ ህይወት ያስተማረችኝ ነገር ትዕግስት፣ ጽናት፣ አላማ መሰጠት፣ እነዚህ ነገሮች ለሰው ልጅ መሰረታዊ ነገር ናቸው። እነዚህ ነገሮች ካሉ የትም መደረስ ይቻላል። ትዕግስት በጣም ይፈልጋል። አላማ በጣም ይፈልጋል። ጽናት ሊኖረን ይገባል። መሰጠት እስ ኮሚትመንት ምን ነው? ለአንድ ነገር ኮሚትድ ሆነን መስጠት አለብን። አላማ ምን ደርስበት። ስለዚህ ይሄ በጣም አስተምሮኛል። ብዙ ፈተናዎች አሉ። ብዙ መሰናክሎች አሉ። ብዙ ያስለቀሱ ስክስክ ያለቀስኩባቸው ሲያባብሉኝና ተባብሉኝ ይያልኩ የርኩባቸው ግዚያቶች አሉ። እነሱ ያለፉት በትዕግስት ነው። የዓላማ ጽናት ነው። ስለዚህ ሌላው አቋራጭ መንገድን አለመጠቀም እሱ ውድቀት ነው የሚያመጣው። ተፈጥሮም አይደግፍም። ዛሬ ልጅ ብትፈልጊ ዛሬ ልጅ ታገኛለሽ? ልጅ ለማግኘት ቢያንስ ካላገባሽ ማግባት ከዛ መረገዝ አለበት። ቢያንስ 9 ወር መጠበቅ አለበት። ስለዚህ ፕሮሰስ አለው፣ ጊዜ አለው፣ ትግስት ይፈልጋል፣ ህመም አለው። መቼም ልጅ ዝም ብሎ አይመጣም። መጣለው ገና እርግዝና ሲጀምር ብዙ አለ። ይህ ሁሉ ማለፍ ያልፈለገ ሰው ልጅ ስለፈለገ ልጅ ያገኛል? በቃ አሁን ያልኩሽ ነገሮች በዚህ ውስጥ ነው የሚጠቃለሉት። ሁሉም ጊዜን ጠብቆ አጭር መንገድ ሳንጠብቅ ልንደርስበት የምንፈልገው ቦታ ልንደርስ ስናስብ እነዚህንም ነገሮች ማለፍ ግዴታ ነው። እሱን ስናልፍ የምንፈልገውን ነገር እናገኛለን። ብዙ ሰው የሆነ ቦታ ላይ ደርስና ያጨናግፈዋል። ወይ መጀመሪያው ላይ፣ ሁለተኛው ወር ላይ፣ ወይ ሶስተኛው ወር ላይ፣ ወይ መጨረሻው ጋር። ስለዚህ እየለካን እየቆጠርን እየተማርን በእውቀት እያደግን ራሳችንን እያየን ስንሄድ የምንፈልግበት ቦታ ጋር መድረስ ይቻላል። ስለዚህ እኔ ከህይወት የተማርኩት ትልቁ ለሰን ያ ነው። ያሳለፍኳቸውን ጊዜያቶች ሳልፍ ያን ጊዜ ለካ እንዲህ ማለፌ ለበጎ ነው። እንኳን ያቺ ጊዜ ውጪ ሄጄ ልቀር ልጅ ሰው ነሽና አንዳንዴ ታስቢያለሽ። አይ ፍቅራት የለብኝም ብዬ ወስኜ መምጣቴ ጽናት ነው። የዓላማ አሰጣት ነው። እንደው ቀደምን በጨውታችን ላይ ያንተን ጊዜና ያሁኑን ጊዜ በንጽጽር ስታነሳ ነበርና እንደው ይህ ትውልድ አለውና ጎሎታል ብለን እናነሳው እንጂ በተለይ ይህ ትውልድ ጎሎታል ብለን የምትለው ነገር ምንድን ነው? ትዕግስት። ሁሉንም ነገር አሁን ካላገኘው እሱ ነው ማያ። ሁሉን ነገር እውነት ነው። ብዙ እንደዚህ እንድናደርግ የሚያደርጉን ነገሮች አሉ። አሁንም እኛ የነበርንበት ጊዜ እነዚህ ነገሮች ቴክኖሎጂው ምኑ ብልጭልጩ የሚያጓጓው ነገር ቢሆን ኖሮ እኛስ እንደዛ አንፈተንም ወይ ብዬ ሳስብ አልፈርድም። ምክንያቱም የኖርንባቸው ጊዜያቶች የተለያዩ ስለሆኑ፣ ግን ብዙ ደግሞ ኦፖርቹኒቲዎችም ስላሉ አሁን
ማንበብ ብትፈልጊ ታነቢያለሽ። በደንብ ማወቅ ከፈለግሽ ማወቅ የምትፈልጊውን ነገር ሁሉ ማወቅ ትችያለሽ። መስራት የምትፈልጊውን ነገር እንዴት መስራት እንዳለብሽ፣ መቼ መጀመር እንዳለብሽ ሁሉ ነገር እጅሽ ላይ ነው። ጥንቃቄ ነው የሚፈልግ። ትውልድ ጥንቃቄ በጥንቃቄ መሄድ ይፈልጋል። ትንሽ እኛ ያኔ ብንወድቅም እንነሳለን። አሁን ከባድ ነው። በጥንቃቄ ለሚሄድ ሰው መድረስ የሚፈልግበት ቦታ ላይ ይሄዳል። ምክንያቱም ትንሽ ካዛለጠሽ አወዳደቅሽ መጥፎ ነው የሚሆነው። ምክንያቱም ብዙ የሚያጓጓ የሚስብ ነገር አለ። ከዛ ውስጥ ለመውጣት ከባድ ነው የሚሆነው። ለወጣቶች የሚፈትንም ዘመን ነው። የሚፈትንም ጥንቃቄ እንደውም በዚህ ዘመን የወጣን ወጣት ነው አፕሪሼት ማደርገው። በጣም ሰርቶ በረምብ የተለወጠ በተለይ በድህነት መጥቶ ካለ እነሱን አፕሪሼት አደርጋለሁ። አንድ አፕሪሼት ማደርግበት ምክንያት ምንድነው? ለመበላሸት ከመስመር ለመውጣት ብዙ ነገሮች አሉ። እኛ ጊዜ እናቴ ባታይኝ የጎረቤት ሰው ካየኝ እናት ነግርልሃለሁ እዚህ ጋር እንዴት። ምክንያቱም ብስኩት ቤት ለምሳሌ ድሮን ጮርናቄ መብላ ድሩዬ ነው የምትባዩ እና ለልብስሽ ምናምን ሊሸት ሁሉ ስለሚችል በጣም ተጠንቀቀሽ ነው። እና ስንገባ ደርድረን ገብተን ገዝተን እዛው ቁጭ ብለን ከበላን ስንጨርስ ደግሞ ግራና ቀኝ አይተን ተንደርድረሽ ድረሽ በጽኑ ሳይድ ጋር ነው የምትሆኝ። ለምን? ሰፈር ሰው እንዳያይሽ፣ አካባቢ ሰው እንዳያይሽ። ያኔ ኮሚኒኬሽኑ በሰው ስለሆነ አሁን ጥንቃቄ ካልሄድሽ ብዙ ካሜራ ነው የሚያይሽ፣ ብዙ አይን ነው የሚያይሽ። ዓለም አሁን በእጃችን ላይ ናት አይደል? አሁን እጃችን ላይ ነው፣ መንደርም አይደለም እጅ ላይ ሆኗል። ስለዚህ ምክንያቱም በሞባይላችን እየተጠቀምን ስለሆነ ስለዚህ ለዚህ ትን በጥንቃቄ መሄድ ተጠንቅቀው ከሄዱ ግራና ቀኝ በረምብ እያዩ ከሄዱና አጭር መንገድን ግን አለመጠቀም በጣም ምክንያቱም ተፈጥሮን ነው የምንቃወመው። ኦቨርናይት የሚሆን ነገር ስለሌለ አንዳንድ ጊዜ እነግራቸዋለሁ። አሁን የሚይዘው መኪና የምኖርበት ቤት አይደለም ማየት ያለብኝ። እኔ 25 ዓመት ፈጅቶብኛል። ዛሬን ሳይሆን ማየት ያለባችሁ ዛሬውን ከ20 ዓመት በፊት እንዴት ነበረ ነው። ስለዚህ ያለፍኩባቸው ነገሮች ናቸው አሁን ጋር የመጡት። ምክንያቱም ሌላ ሶርስ ስለሌለኝ ስራ ነው እና የኛና ያለው ልዩነት ይሄ ያነሳውልሽ ነው። አብዛኞቹ ስማሙበታል እንዳልከው ትውልዱ ብዙ ፈተናዎች አሉበት። እነዚህ ፈተናዎች ደግሞ ብዙ ጉድለቶችን እያመጡ ነው። በዚህ ትግል ውስጥም ደግሞ አልፎ በጣም ውጤታማ የሚሆኑ ብዙ ወጣቶች አሉ። እሱም ያበርታለን፣ ያብዛለን። አፕሪሼት ማድረግ አለን። በተለይ ስለ ወጣትነት ስናነሳ እንግዲህ አዋጭ በእርግጥ የእድሜ ገደብ የለውም፣ ግን ወጣቶች ላይ በደንብ ይሰራል። በወጣት ላይ ትኩረት የምታደርግበት ደግሞ የራስን ምክንያት ይኖርሃል ብዬ አስባለሁ። እንዴት ነው ወጣትነት ነው በጊዜ መስራት መለወጥ እና ድጋፍ ማግኘትን በተለይ ብዙም ወደፊት እንዳንሄድ የሚያደርገን የፋይናንስ ችግር ነው እና እነዚህን ተግዳሮቶች በምን መልኩ ይፍቷቸው፣ በምን መልኩ እንጠብቀው? አዋጭ ጥሩ እውነት ነው። ከወጣቶች ጋር ነው መሰራው። ወጣትና ድህነት አብሮ አይሄድም። ለዛ ነው እንዳልኩሽ ድህነት አንገት ያስደፋል አዋራጅ መስል። ከወጣት ጋር ደግሞ እንደዚህ በጣም ያዘነ ወጣት፣ ድፍት ያለ ወጣት እኔ ናየዋለሁ። ድሮ እንዳልኩሽ ጓደኛዬ ሊዝናና ሲሄድ እኔ ደግሞ በዛኛው መንገድ ሲሄድ የሁለታችን አንድ ዓለም የምንኖር የተለያየን ሰዎች፣ ያን የሚሰማኝን ስሜት አውቀዋለሁ። እንደሱ መሆን ነበር የምፈልገው፣ እንደዚህ ጓደኛዬ፣ ግን መሆን አልችልም።
አይጣበቀኝ መውጣትነት ቢያንስ ግን ልጆቼ እኔ ውስጥ አይለፉ ብዬ ያን ማስተዋሻ አደረኩ። ስለዚህ ወጣት ላይ 90% የኔ ሰራተኞች ባዋጭ ውስጥ ያሉት ወጣቶች ናቸው። 90% 60% ሴት ከተቀላለው 90% ወጣት። እዚህ ከተማ ውስጥ ወደ 10 ቢሊዮን ብር ብድር ሰጥተና ከ4 ቢሊዮን ብር በላይ ለመኪና ብድር የተሰጠን ከ3000 በላይ ወጣቶች ናቸው በራይድ ትራንስፖርት ላይ ተሰማሩ። ራይድ ተጠቃሚ ኮንስ ታውቃለህ ሲቲ ሁሉም ያውቃል። 3 መኪና ያለው አለ 2 መኪና ያለው አለ። ያ የሚስቅ ወጣት ደስ ብሎት መኪና አለኝ ብሎ ስታይ ከዚህ በለጠ ምንድነው ደስታ የሚሰጠው? እውነት ደስ እኔ በጣም ደስ ይለኛል። ለምን ምን አይነት በፊት ምንም ያልነበረው መኪና ሲገዛ የሚሰማው ደስታ አይዋለው። የሱ ብቻ አይደለም የቤተሰቡ ደስታ የወንድሞቹ የጓደኞቹ። ምክንያቱም በቃ ከደህንነት ወጥቷል መኪና አለው ሞራሉ ተጠብቋል የትም መሄድ ቢፈልግ ይሄዳል ንብረት አለው አሲዞ ተበድሯል። እስ ኮምፕሊትሊ ልክ መኪና ገዝቶ ራይድ በራሳቸው መስራት ሲጀምሩ የወጣቶቹን ደስታ ያዋሉ። ይሄ ነው ለኔ ትልቁ በረከት ትልቁ ደስታ። ስለዚህ በሌላው ተደራሽ ላልሆንባቸው ነገሮች የቤት ችግር አለ ለምሳሌ ሰዎች ቤት እንዲኖራቸው ያሰብ ነው ትልቅ ያዋጭ መንደር መመስረት ትልቅ አዋጭ ቪሌጅ በየ ሰዎች በቀላሉ ቤት የሚኖራባቸው መንገድ እዛ ውስጥ መግባት ፈልጋለሁ መስራት ፈልጋለሁ። ደስተኛ ወጣት የሚኖርባት ጤናማ ወጣት የሚኖርባት እንዲሆን ፈልጋለሁ። ደስተኛ ሴቶቹም እንደዛው ልጆቻቸውን ደስ ብሏቸው የሚያሳድጉ ሴቶች ላይ ሰሰሪ አገር ላይ ነው የምትሰሪ። እነዛን ወጣት ደግሞ እየሰራች ያለችው እናት ናት። ስለዚህ የኔ አገር ላይ ነው የምሰራው ማለት ነው። ስለዚህ በጣም ደስተኛ ነኝ። እውነት ሳይው ደስ ይለኛል። የትም ቦታ ሲሄድ ምኖርበት አካባቢ ሲሄድ የትም ቦታ ሲሄድ በአብዛኛው ወጣት እዚህ አዲስ አበባ ላይ ብዙ ያዋጭ አባላትን ስለማገኝ እኔም ማላቃቸው መጥቶ ሰላም ይሉኛል አመሰግናለሁ ተዘሪውን የሆነ ምግብ ቤት ሲሄድ አገኛቸዋለሁ ይኸው ይሄ መኪና እኮ እንደዚህ የራሴ እንደዚህ ከፍቼ እንደዚህ አድርጌ አሁን ሀብታም በጣም ሀብታሞች ይሆናሉ። በጣም ብዙ ነው የምናገርሽ። ስለዚህ ወደፊትም ይሄን ነው አስቀጥዬ ትልቅ ካምፓኒ ኖሮን አዋጭንም የራሱ ትልቅ ባንክ ኖሮት ይሄንን ወደ ባንክ መቀየር ሳይሆን ራሱን የቻለ ባንክ ኖሮት አንድ ሲስተር ካምፓኒ ከዛ ትልቅ አዋጭ ቪሌጅ ኖሮን ሰዎች በቀላሉ ብድር አዋጭ ሰጥቷቸው የሚገነባም ገንብተን የቤት ባለቤት የሚሆኑበት መንገድ አስባለሁ። ደሞ ይሆናል አብዛኞቻችንም ከዚህ ድል ተጠቃሚ እንደምንሆን ተስፋ አደርጋለሁ። ሰዋዊ ባህሪውን ስገልጽልሽ ይሄ አብሮ መስራት የሚወድ አብሮ ማደግ የሚወድ ሰው ነው አቶ ዘሪሁን። ለምን ያም ደግሞ መገለጫው ህብረት ስራ ማህበርን ማቋቋም ህብረት የሚለው ነገር ብቻችን የምታስገጁ ነገር አይደለም። ሐሳቡን እሱ ቢያመጣውም አብሮት ግን ሰዎች ሆነው ነው ወደዚህ ነገር መሻገር የተቻለና ይሄ አብሮ ማደግን አብሮ መለወጥን የሚወድ ሰው ነው። ብዙ አካባቢው ላይ ያሉ ሰዎች ጓደኞቹ ዘመዶቹ ሲሉ የምሰሙ ነገር ይሄ ብቻውን አይነት ነገር የሚወድ አይነት ሰው አይደለም። ሲጫወትም ሲዝናናም የመሳሰሉ ሰዎችን የሚፈልግ አይነት ነገር ነው። እዚህ ራሱ አዋጭ ውስጥ ስታይ ብዙዎቻችን ተለወጠናል። እውነት ለመናገር ወደ አዋጭ ስንመጣ የነበረን በተለይ በፋይናንሱ በኢኮኖሚ አንጻር ስታዩ ለውጥ አለን። አዋጭ ውስጥ ገብቶ የቆየና የሰራ ሰው በትክክል ተለውጧል። ያ ደግሞ ብዙ የሚመክረን ነው፣ እንደዚህ ብታረጉት፣ ይሄ ቢሆን፣ ይሄ ቢደረግ እያለ ሁሉም አብሮት ከእሱ ጋር እንዲያድግ
አባላቱም ሰራተኛውም እሱም ጭምር እንዲሆን የሚያደርግ ሰው ነውና ይሄ በስራ መታመጩ ምናምን ሳይሆን የተፈጠረ ይመስልኛል ያን አይነት ሌላው መደገፍ የሚወድ ሰው ነው መርዳት መደገፍ ራሱ ከራሱ አውጥቶ መደገፍ ያለበት ነው ያደርጋል ከሱ አድርጎ ደግሞ ማድረግ የማይችለው ነገር ሰዎችን አቅጣጫ ያሳያል በዚህ በኩል አድርጋችሁ በዚህ በኩል ፈጥራችሁ ብሎ እነዛ ሰዎች ድጋፍ እንዲያገኙ የሚያደርግ ይሄ የመርዳት ባህሪ ያለው ተጫዋች ነው ብዙ ሰው ለማያውቀው ነገሩ አቶ ዘሪን ጫታ ይወዳል ሳቅ ይወዳል ይሄ ነው ፐርሰናል የሆነ ነገሩ ኢሞሽናልም ነው ብዙ ነገሮችን በሱ ልክ የሚያስባቸው ነገሮች አሉ አሁን እሱ እንዳሰበው እሱ ፕላን እንዳደረገው እሱ እንዳቀደው ሰዎችን በዛ ልክ እንዲሄዱ ያደርጋል ምናልባት ያ ሌሎችን ሰዎች ያስደነግጣል ይረብሻቸው ይችላል ግን በቃ ይሄ ከመፈለግ እንዲሆን ከመሰባ አንጻር ስሜታዊ ነው ትንሽ ነገሮች ሲበላሹ በጣም ቶሎ የሚናደድ ሰው ነው በትንሹ ደግሞ ለታስደስችው የሚችል አይነት ሰው ነው በርግጥ አንዳንድ ጊዜ የማይረካባቸው ነገሮች አሉ የሆነ ነገር ሰርተሽ ተጫዋለሽ አይር በቃው ከጥሎም ከዛ በላይ እንዲሰጠው ቢሆንም ግን ለደስታም ቅርብ የሆነ ሰው ነው እንዳልኩሽ ደግሞ መሪ እንደመሆኑ በተጨማሪ በጣም ቦስም ሆኖ ደግሞ የሚያሳይባቸው ሁኔታዎች አሉ አስፈላጊ ሲሆን ማለት ነው ወደ ተመካሾቻችን እንግዲህ የዛሬው የተምሳሌት እንግዳችን አቶ ዘሪሁን ሸላመ ነበረ እንግዲህ ሱ ከህይወት ልምዱ ከስራም ልምዱና ቆሆኑ የተለያዩ ነገሮችን አስተምረጅም ቆይታ አድርገን ነበር የዛሬው ፕሮግራማችን ይህን ይመስል ነበረ ሳምንት በሌላ ፕሮግራም እናገራስ ከምንገናኝ ድረስ በቻ ቆዩ